አጭርና ግልጽ ነው እንዲመልሱልኝ። በዳዊት ላይ የእግዚአብሔር መንፈስ መጥቶበታል አልመጣበትም? ቀጥል በኋላ መልሰው ይመልሱልኝ። መጥቷል አልመጣም? አጭ በዚሁ ጋር አጭርና መልስ እናርግ በኋላ ግን ደለውት በኋላ ነው እንይመልሰው አልነገርም። ቃል በቃል ነው አንዴ ደቂቃ ያዝልኝ ካልክ በኋላ ማውራት አለ። ቃል በቃል እንይመልሱልኝ ፈልጋለሁ በኔ ደቂቃ አልመልሰው። እሺ ግን ከዚህ ውጪ ሌላ ቦታ ላይ በኋላ ላይ እንዳይናገሩ ማለት ነው። እሺ ሳኦል በመጀመሪያ እርኩስ መንፈስ ከላው ላይ ይወጣለት ንስሐ ገብቶ ነበር? ዳዊት ሲመጣ ከመምጣቱ በፊት ንስሐ ገብቶ ነበር ሳኦል? ይሄን መልስ ይመልሱልኛል። በኋላስ ደሞ እርኩስ መንፈስ ከላው ላይ ደሞ ተመልሶ የመጣበት ንስሐ ስላልገባ ነበር? የመጀመሪያው ንስሐ ስለገባ ነው ይወጣለት? ከዛስ ደሞ ሁለተኛው ለተመልሶ የገባበት ንስሐ ሳይገባ ነበር? እሱን በመረጃ ይሰጡኛል። በመጀመሪያ ዳዊት ላይ የእግዚአብሔር መንፈስ ነበር ወይ? አንድ የእግዚአብሔር መንፈስ አለ ብሎ የሚለው መረጃውን ሰጡኛል ከመጽሐፍ ቅዱስ። ቀጥሎ ደግሞ እርኩስ መንፈስም ዳዊት ውስጥ ገብቶበታል ብለዋል። ስለዚህ ደባል ሆኖ ልክ እንደ እግዚአብሔር ታቦትና እንደ ዳጎን ማለት ነው፣ ደባል ሆኖ አብረው ሲኖሩ ነበር ብለዋል። የእግዚአብሔር ታቦት እንኳን ሰባብሮ አንክትክቶ ነው ያወጣው ዳጎንን። ስለዚህ በዳዊት ውስጥ በእግዚአብሔር ሰው ውስጥ እርኩስ መንፈስም እንዲሁም መንፈስ ቅዱስም አድሮበታል እያሉ ነው። እኛ መጽሐፍ ቅዱሳችንን ስናነብ መንፈስ ቅዱስ በእሱ ላይ ነው የመጣበት። መረጃውን ጥቅሱ ነው የሚሰጡኝ። ሳኦል ደግሞ ንስሐ የገባው ነው ያልገባበትን ምክንያት እሱን ይነግሩኛል። ሁለቱ ላይ ከሳኦልና ከዳዊት እንዳይወጡ ከነ ጥቅሱ ነው የሚያሳዩኝ። እኔ ያነብሎታለሁ ከፈለጉ መረጃውን። ጨርሻለሁ። በኋላ መያዝ ካለብኝ ያዝልኝ ኤፍ ያዝልኝ እንጂ ረታው ስለመዳህን ያለ ያዝልኝ እንጂ ደቂቃውን ይ 30 ሰከንዷንም ቢሆን የሆነች ነገር ተንፍስባታለሁ። ፌር አይደለም። 35 ነው ያዝልኝ ብያልኩ 5 ሰከንድ ሄዶብኛል። በኋላ 35 ሰጠኛለን። ቀሲስ አሁን ቀጥታ ይመልሱልኝ። ዳዊት ላይ የእግዚአብሔር መንፈስ እንደነበረበት ነው የምናውቀው። እርሶ ግን አጋንንትም አለበት ብለዋል። አጋንንት ሳኦል ላይ ማለት ዳዊት ላይ ያለበትን ጥቅሱ ነው የሚያሳዩን እና መንፈስ ቅዱስ ደግሞ ዳዊት ላይ እንደነበረ ጥቅሱ ነው የሚያሳዩኝ። ሳኦል ደግሞ ንስሐ ስለገባ እርኩስ መንፈስ እንደወጣለት፣ ከዛ ደግሞ ሁለተኛ የገባበት ንስሐ ስላልገባ መሆኑን መጽሐፍ ቅዱስን ጠቅሰው ነው የሚያሳዩኝ። ቴንክ ዩ። ልጀምር ኤፍሬም። እሺ፣ በጣም የሞኝ ጥያቄ ነው የጠየቅከው። አጋንንት ሲገባ ጥቅስ እየጠቀሰ በእያንዳንዱ ሰው ላይ ኃጢአት ሲያሰራ እያለ አይደለም መልሱ? ይኸውልህ መልሱ ይኸውልህ፣ ማንኛውም ቅዱስ ዳዊት ላይ ዲያብሎስ ማኑ አይደለም። ቀሲስ ኦ አይሰማም ይሰማል። ለኛ ይሰማል፣ ታች ካልተሰማ አሁን እኔ የሚሉት አይደለም። ሰማኛል ለፍይ ይሰማል። ለአንተ ነው መሰለኝ የማይሰማ እና እሺ፣ አስጀምረው። ኤፍሬም ወጣ መሰለኝ። አይቲንክ ተጠብቀው። እሺ ኤፍሬም ላስገባው። ቄሲስ አንድ ጊዜ ኤፍሬም ላስገባው። እነ ኤርሚያስ ሳይናገሩም እነ ዳንኤል ፓስተር ዳንኤል እነ ተመስገን የጌታ ልጅ እንዳዳመጥና ሚዛናዊ ነገሮችን እያየን ነው። መጨረሻ ማውራታችን አይቀርም። በውይይታችሁ መሀል አንገባም ብለን ነው። በውስጥ መስመር እናወራለን። ፓስተር እንዴ እንዴ ወረወርከው ደቂቃ። አረረረ ምንድን የምን መርወጥ ነው እንዴ? ከመጀመሪያ ነው ማስጀምር። አዎ እንደሱ ነው። ኤፍሬም ኤፍሬም ሶሪያዊ ኢትዮጵያዊ በሀገሩ። እሺ አንደኛ ሰይጣን በእያንዳንዱ ሰው ልብ ሲገባ ምዕራፍ ቁጥር እያስያዘ አይደለም። ዳዊት ላይ እርኩስ መንፈስ ሲቀርበው ሰው አስገድሏል። ማስረጃ ኦሪዮንን በማስገደል ዝሙት በመፈጸም እንደዚህ እንደዚህ ያለ ነገር በማድረግ እንደውም ልጁም በዚህ በኃጢአት ምክንያት ስለተጸነሰ ከቤርሳቤህ የወለደው ልጁ ሞቷል፣ ተቀስፏል። ይሄ የእግዚአብሔር ቁጣ ነበረ። በተለያየ ጊዜ እንደውም ናታንዶ ሲወቅሰው ንስሐ ገብቶ ኦነ ጉስፈታ የከበሬ ስተ በራስ ላይ ፈረድክ ብሎ በምሳሌ አስተምሮ ዳዊት የንስሐ ሰው ነበር። ኃጢአት ሰራው፣ በደለኛ ነኝ፣ ኃጢአተኛ ነኝ፣ ከእናቴ ማኅፀን ጀምሮ በኃጢአት ተወለድኩ እያለ ኃጢአተኝነቱን ዳዊት ይናገራል። ስለዚህ ዳዊት ግን የጻድቅ የእግዚአብሔር ሰው ስለነበረ የእግዚአብሔር ሰው ደግሞ ይወድቃል፣ ይነሳል። ነቢያትም ኃጢአት ያልሰሩ ሳይሆን መርገመ አዳም የነበረባቸው ናቸው። አንደኛ ከዚህ የተነሳ ኃይል ጉልበት ስላልነበረ በብሉይ ኪዳን የመውደቅ ቻንሳቸው በጣም ኃይል ነበር፣ ይወድቁ ነበር። እና አብርሃም ሳይቀን ተፈትነው ከሚስቱ ከትዳር ውጭ ወጥቶ ሌላ ገዳይ ወልዷል። ስለዚህ ሳኦልን አሁን ጥያቄው ምንድን ነበረ?
ያነሳችሁ ጥያቄ በብሉይ ኪዳን እርኩስ መንፈስ ወጣ ያቀም አላችሁ? የሳውል መንፈስ በዳዊት በገላለ በዝማሬ ለምን ወጣ ስላችሁ ይሄንን አልመለሰላችሁ ሊመልሱ ሊመጀመሪያ ይሄንን መመለስ አይ ለካ ይወጣ ነበር ብላችሁ አይ ይሄን ተሳስተን ነበር ትክክል ነን በሉ በእውነት በሉ ግድ የለም ዓለም ሰው ያያል እዚህ ውስጥ ወደ 800 ሰው ያያል በብሉይ ኪዳን እርኩስ መንፈስ ይወጣ እንደነበረ አስነብብኳችሁ መጽሐፍ ቅዱስ አውጥቼ ዳዊት ላይ እርኩስ መንፈስ ነበር አው ሰው ሲያስገድል ምክንያቱም ሰው በግደል ዝም ብሎ በእግዚአብሔር መንፈስ የሚደረግ ስላልሆነ በተግባሩ ነው የሚታየው ሌላው ቀርቶ በነ ሰሎሞን ላይ ሳይቀር ያደረ ከአይዛብ ጋር እንዲተኙ ጣዖት ቤት እንዲሰሩ አስደረጓል መንግስቱን የእስራኤልን መንግስት ለሁለት የቀደደው እግዚአብሔር በዲያብሎስ ክፉ አሰራር ምክንያት ነው እና በቀጥታ ጥቅስ ሳይሆን የሚገኘው እንደዚህ ያለ ነገር ቃል በቃል መተርጎም አይቻለም ነው በተግባሩ ነው ሰውን መረዳት ይቻላል ይቅርታ ጨመርኩ ይመሰለኝ 2 ሰከንድ ቴንክ ዩ ቴንክ ዩ ና ጥያቄን መልሰ እንድትያድ ያን የቅዱም ነው ሳውልን መልሰ ኤርሚ ሚት ነህ ያወራህ ከሆነ ኤርሚ ሚት ነህ እሺ ነው የጠየቁት ጥያቄ እሳቸው ያሉት ምንድነው እርኩስ መንፈስ ከዳዊት በተጣጣሳይ ከሳውል መንፈስ ይወጣ ነበር ነው አው ይወጣ ነበር የሚወጣ ምን አይወጣም ነበር እንዴ እኔ ደመልሳ እንግዲህ ሚት ያለው ሚዩት አድርጉ በደንብ ከሳቁ ውስጥ በደንብ ሳቁ ታርመናል ብለህ ሲደብየነው ታ ሚዩት አድርጉ ሲያምሮት ይቀራል ጉሮ ሸባይል ይጨፍሩ በውሸት እኔ መልሳለሁ ሚዩት ያድርጉ ልብ በስሙ በደንብ ይማሩ እርኩስ መንፈስ ከሳኦል ላይ የወጣው እርሶ እንዳሉት ዳዊት እርኩስ መንፈስም ነበረበት መንፈስ ቅዱስም ነበረበት ብለዋል ይሄ ዳዊት እርኩስ መንፈስም ቅዱስ መንፈስም የነበረበት ዳዊት እርኩስ መንፈስ ያደረበት ዳዊት እርኩስ መንፈስ ያደረበትን ሳኦል አወጣ ይያሉ ነው ውርደቶት እዚህ ላይ ነው የሚጀምረው ገና ሲጀምር ማለት ነው እርኩስ መንፈስ ያደረበት ዳዊት በርሶ ትምርት መጻፍ ቅዱስ አስተምር እርኩስ መንፈስ ያደረበት ዳዊት እርኩስ መንፈስ ያደረበትን ሳኦል አስወጣለት ይላሉ ያው በበኤልዜቡል ባጋንን ታለቃ ጋንን ታወጣለ ብሎ እንዳሉት ባጋንን ታለቃ ዳዊት ያጋንን ታለቃ ውስጥ ነበረበት እና በሳኦል ላይ ያለውን አጋንንት ባጋንን ታስወጣለት ይያሉ ነው ውድቅ ይሆንበታል ማለት ነው የትም አይሄዱ ማለት ነው መንገዶት ድጥ ይሆንበታል ማለት ነው ምክንያቱም ዳዊትን እርኩስ መንፈስ አለበት ብለው አስቀድመው ነብይ እግዚአብሔር ዳዊትን ከሰውታል እኔ ግን በመጽሐፍ ቅዱስ ላሳያ እንዴት አርጌ ይሄው ኦኬ አንደኛ ሳሙኤል መጽሐፍ ምዕራፍ 16 ቁጥር 13 ዳዊት በተቀባበት ጊዜ ማለት ነው ምን አለው ነብይ እግዚአብሔር ሳሙኤል ሳሙኤልም ሲል የቀረ ሌላ ልጅ አለህን አለ እርሱ ታናሹ ገና ቀርቷል እነሆም በጎች ይጠብቃል አለ በኤፍራታ በጎች ይጠብቅ ነበር ሳሙኤልም እሴን እርሱ እስኪመጣ ድረስ አንረፍቅም ልከህ አስመጣው ልቆም አስመጣው እርሱም ቀይ አይኑም የተዋበ መልኩም ያማረ ነበር እግዚአብሔርም ይህ ነውና ተነስተህ ቀባው አለ ሳሙኤልም የአባቶች አምላክ የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ እርሱ እርኩስ መንፈስ እንደዚህ መጣበት የተባለው ልክ መንፈስ ቅዱስ በዳዊት ላይ መጣበት የተባለውን ጠቅሰው ያመጣታል ይሄን ሳይያርዱ ይሄንን ሳይያመጡ ቢሄዱ መድኃኔዓለም ይፈርዶታል እኛም ለዘላለም እንስቀውበታለን ልክ መንፈስ ቅዱስ ልክ ሳሙኤል መጥቶ ዘይቱን ባፈሰሰበት ሰዓት ላይ ከዚያን ቀን ጀምሮ ዘይቱ ከፈሰሰበት ቀን ጀምሮ ዳዊትና ሳኦል የተገናኙት ከዛ በኋላ ነው ስለዚህ ከዚያን ቀን ጀምሮ በዳዊት ላይ ሚዩት ያድርጉት በኃይል መጣ ሳሙኤልም ተነስተው ወደ አርማቴ ሄደ የእግዚአብሔር መንፈስ ከሳኦል ራቀ ክፉ መንፈስም ከእግዚአብሔር ዘንድ አሰቃየው የዳዊትም ባሪያዎች ልኮ ባሪያዎቹን አለ የሳኦልም ባሪያዎች እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃያል በገና መልካም አድርጎ የሚመታ ሰው ይሹ ዘንድ ጌታችን በፊቱ የሚቆሙትን ባሪያዎችን ይዘዝ ከእግዚአብሔር ዘንድ ክፉ መንፈስ በሆነብ ጊዜ እጁ ሲመታ በአንተ ደህና ትሆናለህ አሉት
ሳውልም ባሪያዎችን መልካም አድርጎ በገናም ይመታ ሰው ፈልጋችሁ አምጡልኝ አላችሁ። ከበላቴኖቹም አንዱ መልሶ ኖ መልካም አድርጎ በገናም ይመታ የቤተልሔማዊው የእሴይ ልጅ ሚውት ያርጉት ከሲስ የእሴይ ልጅ አይቻለሁ እርሱም ጽኑ ሀያል ነው በነገርም በልብም በመልክም አንዱ ልብልህ መልኩም ያማረ ነው እግዚአብሔርም ከርሱ ጋራ ነው ማ ከማ ጋር ከዳዊት ጋር እርሱ እንደዚህ ነው የሚያሳዩን ሰይጣንም በዳዊት ላይ ነበር ሚሉት ነው የሚያመጡት እንደዚህ ተጫጫውም ይሄድ የለም ኦኬ ሁለት ቦታ ማለት ነው እግዚአብሔር ከማ ጋር ነበር ከዳዊት ጋር አሁን እርሱ የሚያመጡት ሰይጣንም ከዳዊት ጋር ነበር ብሎ የሚለው ነው የሚያመጡት እዚህ ጋር መንፈስ ቅዱስ ልክ ከቀባው በኋላ የእግዚአብሔር መንፈስ ከዚያን ቀን ጀምሮ የማ መንፈስ የእግዚአብሔር መንፈስ መንፈስ ቅዱስ ከስላሴ ሶስቱ ቅዱስ አንዱ ቅዱስ ማለት ነው በሱ ላይ መጣበት ይላል በዚያ ነበር ከዚያን ቀን ጀምሮ በኃይል መጣ ስለዚህ ከዚህ የተነሳ እግዚአብሔር ከርሱ ጋር ነበር ከዚህ የተነሳ ሳኦልም ወደ እሴ መልክተኞችን ልኮ ከበጎች ጋር ያለውን ልጅን ዳዊትን ላከልኛል እሴ ምንጀራ ነው ይህን ጠጅ ያቁማዳ የተጫነ አህያ የፍየልም ጠቦት ወስዶ በልጁ በዳዊት ላይ በዳዊት እጅ ልኮ ወደ ሳኦል ላከ ዳዊትም ወደ ሳኦል መጣ በፊቱም ቆመ እጅግም የተወደደው ለእርሱም ጋሻ ጃግሬ ሆነው ከሳኦልም ወደ እሴ በአይኔ ፊት ሞገስ አግኝቷና በፊቴ ዳዊት በፊቴ እባክህ ይቁም ብሎ ላከ እንዲህም ሆነ ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በገና ይዞ በእጁ ይመታ ነበር ሳኦልም ደስ ያሰኘው ያሳርፈው ነበር ክፉ መንፈስም ከርሱ ይርቅ ነበር ከሳኦል ማለት ነው እንደገና ደግሞ በሄደ ሰዓት ላይ በእግዚአብሔር ማነው ክፉ መንፈስ መልሶ ሳኦልን ያሰቃየው ነበር እርሱ ምንድነው ያሉት ቀደም በመጀመሪያ ይሄንን ይመርሱልኛል ዳዊት አጋንንት አለበት ብለው ያሉት እግዚአብሔር ምረት ያርግልዎት ነው ብዬም አልፈው ነው የእግዚአብሔር መንፈስ ዘይቱ ካረፈበት ጊዜ ጀምሮ የእግዚአብሔር መንፈስ በሱ ላይ ከዚያች ቀን ጀምሮ እንግዲህ እርሱ እንዳሉት መንፈስ ቅዱስና እርኩስ መንፈስ በነቢየ እግዚአብሔር በዳዊት ውስጥ ሆኖ ትንቢቱን ሁሉ ያናገረው እሱ ነው ያሉን ነው በከሳኦል ላይ ግን እርኩስ መንፈስ ያራቀው ምንድነው ከተባለ የዳዊት የመዝሙር ችሎታ ብቻ ሳይሆን የእግዚአብሔር መንፈስ ከርሱ ጋራ ስለነበረ ነው ይሄው እግዚአብሔር ከርሱ ጋራ ነበረ ልክ በጻድቃን ጉባኤ ኃጢአተኞች መቀመጥ አይችሉም ተብሎ እንደተባለው የእግዚአብሔር መንፈስ ልዑል የእግዚአብሔር መንፈስ ዘይቱ ካረፈበት ጊዜ ጀምሮ በባሪያው በንብላቴ ነው በዳዊት ላይ ስለነበር ወደ ሳኦል ሲመጣ ሳኦል አስቀድሞ ንስሐ ስለገባ አልነበረም አጋንንት ከውስጡ ይወጣለት ንስሐ አልገባም ንስሐ ስለገባ ሳይሆን ባሪያዎቹ መክረውት ነው ልኮ አስመጣው አለ እዚህ እየተሰቃየ ነው ምን ሆነ ነው ለምን የሚያሳርፈን ሰው አናመጣልህም ብለውት ነው ያሉት እንጂ ንስሐ ገብቶ ከእግዚአብሔር ጋር ነገሩን አስተካክሎ ጨርሶ እግዚአብሔር ስለታረቀው ዳዊት መጥቶ ሲጸልይለት እርኩስ መንፈስ ራቀው ከዛ በኋላ ደግሞ ሁለተኛ ይገባበት ንስሐ ስላልገባ ነው ብለው እንደዚሁ አለባብሰው ታይሄዱም ቀሲስ ደክሞት ከሆነ በሌላ ቀን ያርሙታል ለግባ ቆይ ቀሲስ እኛም አሁን እንድናወራ ድል ይሰጠን ጥሩ ነው ያንዬ ቆይ ቀሲስ ይመልስ ይሄ ግን ደቂቃ ግን አልያስክለትም ለኤርሚያስ ደቂቃ አልያስክም ታች ኮመንት ላይ ደቂቃ ያሉ ነበር ደቂቃ መልስ የሆነ ነው ያለ ያስኩት እንትን እንላለን አሁን ቀሲስ ነገሩን አርሶ ዳዊት መዝሙረ ዳዊት መዝሙር 51 ነው አውጣው ኤርሚ ቀሲስ እንትን ብለዋል ካሜራውት ዞሯል ነው እንደዚህ ይሁን አዎ እንደዚህ አዎ አሁን እንደዚህ ነው መዝሙረ ዳዊት መዝሙር 51 ነው አውጣው ኤርሚያስ ሁላችሁም አውጡት ሳሙኤል ላይ ነው ያለው የሳሙኤልን ይመልሱልኝ እኮ መልሱ እዚህ ጋር ነው ያለው እሺ የሳሙኤል መዝሙረ ዳዊት ላይ ያለው መዝሙረ ዳዊት መዝሙር 51 ነው አውጣልኩ እኮ የሳሙኤል ኦኬ እርኩስ መንፈስ እንዳለበት ነው የሚያሳውኝ አይደል አውጣ 51 ስንት 51 ከአንድ ጀምር አንተ እሺ ፈሳለን ይግዘው በከመ በየሳህልከ ወበከዛ ምረትከ ደምስሳ እሺ አያው አቤቱ እንደ ቸርነት መጠን ማረኝ እንደ መተላለፊን ብዛት ማነው እንደ ምረትን ብዛት መተላለፊን እንደምሳ ለመዘምራን ለሪሱን አነበው ምን ይላል ሪሱ የተባለ ለመዘምራን አለቃ ወደ በርሳቤ ከገባ በኋላ ነብዩ ናታን ወደ እርሱ መጣ ጊዜ የዳዊት መዝሙር ማሁን ምን ማለት ነው ይሄ ነብየ እግዚአብሔር ዳዊት ወደ በርሳቤ ገብቶ ከበርሳቤ ጋር ካስነወራት በኋላ አጥያት ከሰራ በኋላ ነብየ እግዚአብሔር ናታን ገብቶ ከነገረው በኋላ አጥያት ሰጥቶ ነበር ማለት ነው አዎ ካጠል አሁን አነበው ምን ተፈጠረ አሁን እርሶ የሚያሳዩኝ እርኩስ መንፈስ ልክ የእግዚአብሔር መንፈስ ዘይቱ ሲያርፍበት እንደመጣ እርሶ ያን ነው የሚያሳዩኝ አጋንንት ላይ እንዳደረበት ነው የሚያሳዩኝ አቤቱ እንደ ቸርነትህ መጠን ማረኝ እንደ ምሕረትህ ብዛት መተላለፊን እንደምስስ ከበደሌን ፈጽሞ ጠበኝ ከበደሌ በደል ፈጽሞ ጠበኝ
من ما كو ما فتص ما تبعي ما تلارفين خاطي أتيم بانساي أنا يسأل جاد الله من ميار روني شيء نشيء يا أتلاف أرس ما أم بباست مروني يا سموينا ما أم بباست مروني ولا تيني بيجي ميار ميجي نكو باست مرهم يجي عاد رسو مانبب عاستمروني ايش يعني يا سلازي مانبب سكالاقاتي درس كاطياتي كبدلي منام نغر بلاو ايبل قتل قتل مصاف قدوسن يقرط ارغوليش بطبچا تطوط الله بتام بتام هايليك قتل اوناتي نبي يمر قتل ارا قتل وين ميداو لاي ني يالنو انت لنفس فاطر يركاچو بمن بمن بيت من برق نو قتل قتل لا مغبز الفلق ميو ميداو لاي ني يالنو جد يالم قتل هاي باندي سلازي زنبب لاي سنيا اني انبالو اشي كبدلي فصمو اتبعي كاطياتيم مانصاني اني متلالفين اوقالهونا هاطياتيم كل غزي بفيته نونا አንተም ብቻ በደሉ በፊትም ክፋትን አደረገው በነገርህም ተጸድቀ ዘንድ በፍርድም ንጹህ ተሆን ዘንድ እነሆ በአመጻ ተጸነሱ እናቴም በኃጢአት ወለደችኝ እነሆ ኦነትን ወደደህ የማይታይ ስውር ጥበብን አስተውከኝ በኢሶፕርጨኝ እነጻለሁ እጠበኝ ከበረዶ ምልክ ነጭ ሆናለሁ ሐሴትና ደስታንም አሰማኝ የሰበርካቸው አጥንቶቼ ደስ ይላቸዋል ከኃጢአቴ ፊትህን መልስ በደሌንም ሁሉ ደምስስልኝ አቤቱ ንጹህ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ ከፊትህ አትጣለኝ ቅዱሱ መንፈስንም ከኔ ላይ አትወሰድብኝ አቆ መንፈስ ላቆብሽ እሺ ሁላችሁ ማድምጡ ላንተ ብቻ አይደለም እናገረው ዳዊት ይሄንን ያለበት ምክንያት ኃጢያተኛ በደል በበደል ወርቆ ቅዱሱ መንፈስ ከኔ አትወሰድብኝ ያለ ነው ተወሰደበት ነበር ለምን አልተወሰደበት ነው ዝሙት የፈጸመው አልተወሰደበት ወይ ሰናኛ እንዴ ኤርሚያስ እንዴ ያልክ መታስተምር አይዋሹ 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 እኔ ደግ አይሰርብሽ ለማንኛውም አይዋሹ ዝም ብለህ አይዋሹ አሁን አልፈቀድኩልህም ዝም ብለህ አይዋሹ ኖ ኖ ለምን በእግዚአብሔር ቃል አይዋሹ ዝም አልልህም የት አለ የእግዚአብሔር መንፈስ ከዳዊት የእግዚአብሔር መንፈስ ከዳዊት ተወሰደበት ለምን ማለት ነው ያድመጡ ይቀሲስ የእግዚአብሔር መንፈስ ከዳዊት ላይ ተወሰደበትን አንድ ጥቅስ አሳዩ አንድ ጥቅስ እሱ ላይ 11 ላይ ያነበከው አትወሰድብኝ ያለው እንዳይወስድበት እየተማጸነው ነው በሱ ላይ በዳዊት ላይ ስላለ ዝም ሲፈጽም በምን ምክንያት ነው ያድመጡ ከሳኦል ላይ እንደተወሰደበት እግዚአብሔር አምላክ እንዳይወስድበት እየተማጸነው ነው በሱ ላይ ስላለ ስለተወሰደበት መልስልኝ አይደለም ብሎ የሚለው አትወሰድብኝ ያለው መልስልኝ ታዲያ ኃጢያት የሰራው ዝሙት የፈጸመው በምንድን ነው ቃሲስ የእግዚአብሔር መንፈስ በላው ላይ ሆኖበት ልክ እነ ሳምሶን ያድምጡ አዎ ይስሙ የእግዚአብሔር መንፈስ ዝሙት ያስፈጽማል ይያልክ ነው ያስሙኝ የእግዚአብሔር መንፈስ ዝሙት ያስፈጽማል አላልኩትም ታዲያ ምንድነው ያድምጡኝ በደንብ ነው መነግሮት እንኳን ብሉይ ኪዳን ላይ መጥቆ ይያልኩት ነው ሳምሶን ከደሊላ ጋር ኃጢያት ያደረገ የእግዚአብሔር መንፈስ ከሱ ጋር ነበር አልነበረም መልሱልኝ ያድምጡ ማንም ቅዱስ መንፈስን አትወሰድብኝ እባክህ መልስልኝ ዝሙት እንደፈጸም ያረጋኝ ቅዱስ መንፈስ ነው ይያለ እየሰለ ዳዊት ያድምጡ መጽሐፍ ቅዱስን ዲናይ ታረጋለህ እንዴ አንተ ያድምጡ ማንም አያስጥሎትም አስሬ ፓስተር አይበሩ ማንም አይገባም ማንም አያስመልጦትም እኔና አንተ ይዛ ዜሮ ነህ እኮ ዜሮ እንዴት አረ ተመለ መከራከር 970 ሰው ያየከው ነው ምንም የለህማ መንፈስ ቅዱስ ነው ወሰደበት ማታምን ሰው ነው ጆሮን አታምንም አይንን አታምንም እንግዲህ ዛሬ እንግዲህ አስረገ ይወለ በግራ ጎን ነው የተነሱት ይቻሉት ቀሲስ ይቻሉት ቀሲስ በቃ አይወለ አንድ ሰው መንፈስ ቅዱስ የተወሰደበት ይባል መንፈስ ቅዱስ የተወሰደበት ይባል መንፈስ እግዚአብሔር መንፈስ ቅዱስ ማንም በሰው ላይ ማደር አይችልም እኮ ላይው ጥያቄን ይመልሱልኝ መንፈስ ቅዱስ ከዳዊት ላይ የተወሰደበት የታለ እሺ ልመልስልህ
ጌታ ለቱ ጋር ተክሶ ነው መንፈስ ቅዱስ ከዳዊት ላይ ተወሰደበት ብሎ ሚለው ይሄ እንዳይወሰደበት ነው እየተማጸነ ያለው ከሳኦል ላይ እንደተወሰደበት ዳዊት እንዳይወሰደበት በሰራው ኃጢአት ምክንያት ወደ በርሳቤ በገባ ሰዓት በዚህ ዝሙት ምክንያት እንዳይወሰደበት እባክህ አትውሰድብኝ ያለው አለ ማለት ነው በሳኦል በዳዊት ላይ አለ መሰላለ ነው አትውሰድብኝ ያለው እንጂ እርሶ ተወሰደበታል ብሎ ሚለው አንድ ጥቅስ ያምጡ አንድ ጥቅስ እሺ ይወልህ መጽሐፍ ቅዱስ ስታጠና ይወልህ አትውሰድብኝ አትጣለኝ ይያለም ይጸለየው እኮ ኦሬዲ ወርቋል እኔ ጴንቴዎች ናቸው ያስተኑ መጽሐፍ ቅዱስ በጣም የሚገርም የእግዚአብሔር መንፈስ ያለባቸው አገልግሎት ናቸው ይኸውልህ ይቺን ሪስ በመንደነው ምትረዳት ይኸውልህ ይቺን ቃል መረዳት ያለብህ አትወሰደብኝ የምትለዋ ኦሬዲ አልወተወሰደበትም ማለት አይደለም ኦሬዲ ምን ይላል እሱ አትጣለኝ እኮ ይላል ግን ወርቋል አትጣለኝ ያለው ከፊቱ ነው እንጂ በዝሙ ስለወደቀ አይደለም አትወሰድብኝ ማለት ስለተወሰደበት ነው ወይስ እንዳይወሰድበት ነው ተማማ ካጢያት የምፊትን መልስ ይላል እኮ አታይ ማጢያት ሰርቷል ካጢያቱን የሚናዘዘው ስለአጢያቱን የሚናዘዘው ኤርሚያስ ስለአጢያቱን መንፈስ ቅዱስ ተወሰደበት ብሎ የሚለውን ቃል ተናግሯል ስለብዳን ያለም አድምጠኝ ለምን አይለም በእግዚአብሔር ቃል ዋሽቷል አንድ ሰው ዋሽቷል ንሳ መግባት አለ ቦታ የታለ መንፈስ ቅዱስ ተወሰደበት ነው አይምሮህ እኮ መንፈስ ቅዱስ በምን አይነት መንገድ ተወሰደው መንፈስ ቅዱስ ከዳዊት ላይ ሄዷል አጋንንት ገብቶበታል ብለ ያሉትን አንድ ታም የሚከተሉ ሰዎች ካሉ እነት ለነገር አዝናለበት አንድ ያምጣው እንደርሱ አይነቱ አስሩ ቢመጣ በእግዚአብሔር ቃል ቁጭ አርጌ ነው ማስተማሩት ያምጣው ያምጡት መንፈስ ቅዱስ ከዳዊት ላይ ተወስዷል ብሎ የሚለው ኤፍሬም ደቂቃ ስጠው ወይስ ታይ ይለኝ ይመልሱ ጠይቃቸዋለሁ ኤፍሬም ለሳቸው ደቂቃ ስጠው መንፈስ ቅዱስ ከዳዊት ላይ ተወስዷል ብሎ የሚለውን ጥቅስ ያሳዩኝ ብሉይ ኪዳን ላይ አረቀጥለ ሁለት ይበቃኛለን ይሄ እንዳንተ እንዴት ያላወራማ መንፈስ ቅዱስ ከዳዊት ላይ ተወሰደበት ነው የሚያሳዩኝ እሺ ቀሲስ በቃ ይጀምሩ ሁለት ደቂቃ ይኸው ልጀምር ነው ይጀምሩ እሺ ስትሰሙኝ እሱ ብቻ አይደለም እንዲሰማኝ እንፈልገው ምይመና እዚህ ውስጥ ያላችሁ ምታምኑም ማታምኑም ካላችሁ ዳዊት ጻድቅ ይላል ይወድቃል ይነሳል አንድ ሰው አንድ ጊዜ በአንድ ሰው ላይ መንፈስ ቅዱስም መንፈስ ርኩስም አያድርበትም ሰው ብቻውን አይችልም አንደኛ ወይ መንፈስ እግዚአብሔር ያድርበታል ወይ መንፈስ ርኩስ ያድርበታል መንፈስ ርኩስ ያድርበት ኃጢአት ያሰራዋል የሥጋ ሥራዎችን ሁሉ ያስፈጽመዋል መጠቀሚያ ያደርገዋል የግብር ልጁ ያደርገዋል መንፈስ እግዚአብሔር ያደረበት ሰው ግን ከኃጢአት ይታቀባል ኃጢአት እንዳይሰራ ይከለክለዋል የክርስቶስ ደም ይሸፈነናል ምንለው ያንን ነው እንዳንሰራ ይከላከልልናል አሁን ዳዊት ኦሬዲ ወድቋል ተሸንፏል ምን ማለት ነው ጻድቅ ሰባት ጊዜ ይወድቃል ይነሳል ወድቋል ዳዊት ብዙ ጊዜ ወድቋል ዳዊት ምናውቀው እንደውም በንስሐ በተነሳሽነት ይወድቃል ወዲያው ያለቅሳል አሁን እዚህ ጋር ያለቀሰ ነው እባክህ ይቅርበለኝ እባክህ ማረኝ እባክህ ከበደሌ መልሰኝ እያለ ስለ ኃጢአቱ ያወራ ያለ ኃጢአት የሚሰራ ሰው መንፈስ እግዚአብሔር ነው የሚያሰራው እንጂ ነቢያት አይተሳሳቱም ያለ ማን ነው ከሰዎች ኃጢአት የለበትም በደል አይፈጽምም ያለ ዲያብሎስ በሰዎች ላይ ያደረ አይደለም ዲ በብሉይ ኪዳን ሰው ኃጢአት ሲያሰራ የነበረው እንዴ እንኳን በብሉይ ኪዳን በአዲስ ኪዳንም የሚጠቀምባቸው ሰዎች አሁንም አሉ ስለዚህ ማስረጃው ዳዊት መውደቁን መጣቁት በዝሙት ሲወድቅ ነው በዝሙት ሲወድቅ ዝሙት የሥጋ የተገለጠ የሥጋ ሥራ ነው የርኩስ መንፈስ አሰራር ነው የሰው ሚስት አስቀምጦ ስንት ሚስቶች ይያሉት አለ በቃ ብሎ ያን የታማኝ ማርያውን የኦሪዮን ሚስት ገደለ እንደነገ ኦሪዮንን ገሎ ወረሳት የራሱ አደረጋት ልጁ ተቀሰፈ የኃጢአት ሪዛልት ተገለጠ ስለዚህ ማስረጃው መጽሐፍ ቅዱስ ነው ይሄንን የምናገረው ኤርሚያስ ሊቀበል አይቀበል አይ ዶንት ኬር እናንተ ግን ይሄንን አምናችሁ መረዳት መቻል አለባችሁ አመሰግናለሁ